What's up, everybody? Oh wow, ዛሬ የስኪንኬር ሩቲን ዴይ ነው። Let's get to it. እንዴት ናችሁ? እንዴት ከርማችኋል? የብዙዎቻችሁን ጥያቄ ዛሬ ላስተናግድ ነው የመጣሁት። በጣም ይቅርታ ስለቆየሁኝ ግን ፋይናሊ ማይ ስኪንኬር ሩቲን ነው አሳያችሁ የመጣሁት። አሁን ያው ጨለም ስለሆነ ትንሽ ክፍሉ ምናልባት በደንብ ላይታይ ይችላል ያው ስለጨለመም። ኤኒዌይስ ግን ማታና ጠዋት የምጠቀመው አንድ አይነት ሩቲን ሆኖ ሰንስክሪን ብቻ ነው የማታው ላይ የሌለው። ሶ ያው ሰንስክሪን አፕላይ ማድረግ ነው እና ማወቅ ያለባችሁ ነገር ማለት ነው እኔ ፊት ላይ ሰራ ማለት እናንተ ላይ ግዴታ ይሰራል ማለት አይደለም። ሌላ ደግሞ የኔ በዚህ ማለት ማይ ቢፎር ኤንድ አፍተር ከስንት ወር በፊት ነው አይ ቲንክ 6 ወር ይሆናል እኔ ከጀመርኩኝ ስኪን ኬሬን ማለት ነው። እና ለእኔ በጣም የሆነ ቶሎ ነው እንትኑ ለውጡ የታየኝ ማለት ነው። ግን ለእኔ በፍጥነት ታየ ማለት ለሌላው ይታያል ማለት አይደለም። ሌላ ደግሞ የሆነ በጣም ረጅም ጆርኒ ነው። እኔም ገና ነው ብዬ ነው የማስበው። ያው እናንተ ስታዩት ደህና ሊሆን ይችላል እንጂ በጣም ገና ብዙ ይቀረዋል። ሌላ ከፕሮዳክቶቹን አሳያችኋለሁ፣ ዲስክሪፕሽን ቦክስ ላይም እጽፋለሁ። እናንተ ዋና ነገር ማድረግ ያለባችሁ ላይክ፣ ኮሜንት፣ ሼር ማድረግ እና ሰብስክራይብ ማድረግ ነው። አንድ ሌላ ያ በቃ ወደ ቪዲዮ እንግባ። ሶ የምጠቀመው እንትን አክኒ ፎሚንግ ክሬም ክሊንሰር ነው። እንግዲህ ገልበጥ ብቻ ዲስክሪፕሽን ቦክስ ላይ አስቀምጥላቸዋለሁ። የኔ ፊቴ ወዛም ለቆይ ብጨርስ ፕሮዳክቶቹ መጀመሪያ ሞይስቸራይዘር የምጠቀመው ሴራቪ ነው። ይሄ ፍሮም ኖርማል ቱ ድራይ ነው። ፎር ሰንስክሪን ደግሞ የምጠቀመው ቨርስድ ማለት ነው። ያው አሁን አልጠቀምም ማታ ስለሆነ የማታውን ሩቲን ሰርች ስተሴንቲንግ ጊዜ ነው። ያ ሶ ምንድነው በጣም ሙቅም በጣም ቀዝቀዝ ያለ ያልሆነ ውሃ ነው የምጠቀመው። ጥሩ ልብ እና ያው ነግሬያቸዋለሁ። እንግዲህ ለእኔ ሰራ ማለት ለሁሉም ይሰራል ማለት አይደለም። ስኪን ታይፓችሁን መጀመሪያ ማወቅ አለባችሁ። እኔ ደግሞ በየወሩ ፌሻል እሰራለሁ። ለዛም ነው ቼንጅ ቶሎ ላይበት ላይ የቻልኩት። ቢካዝ ደሞር ማይ ኤስቴቲሽያን ስታየኝ ፊቴ ላይ ያለውን ነገር ማለት ምን መጠቀም እንዳለብኝ ምን ማቆም እንዳለብኝ በብዛት ስለምትመክረኝም ማለት ነው። ስለዚህ መጀመሪያ የምላችሁ የኔን ፕሮዳክት ቀጥታ አትጀምሩ። ብታገኙም ስለ ስኪናችሁ ማወቅ አለባችሁ። ዝም ብላም እኔ ላይ ስለሰራ እንዳልኳችሁ እናንተ ላይ ይሰራል ማለት አይደለም። ግን ማመን አለባችሁ ያ ጆርኒ ይሰራል ብላችሁ። ቢካዝ ይሰራል ኦብቪየስሊ። እኔ ለራሱ ብዙም ማላምንበት ነገር ነበር። ኤኒዌይስ ቆይ ወደ ወሬ ከመግባት በፊት ብዙ አይደረግም ትንሽ ይበቃል እና ይህንን ሌላ አፕላይ አድርጌ ለትንሽ ደቂቃ ጠብቋል። እንደ ማስክ አይነት ነገር ማለት ነው። ኤኒዌይስ ምን እያልኩ ነበረ? ያ ጆርኒውን ማመን አለባችሁ ይቀጥላል ብላችሁ። እኔ ከዚህ በፊት ምንም አላምንበት ነገር ነበረ፣ ግን መጀመር አለባችሁ ያ የምትፈልጉ ከሆነ ጥሩ ስኪን ማለት ነው። ሌላ ያ የማታው ሩቲኑ ይሄ ነው። የቀኑ ላይ ያው ሰንስክሪን ብቻ መጨመር ነው ጋር ይጠቀማል እና ወይ ረስቸው አልያዝኩትም። ብቻ ግን ሌላ ማተር ያደረገው ነገር ነው ፊት ላይ ትልቅ ለውጥ። ያው ማስክ እናደርጋለን እና የምጠቀመው ማስክ ሰርጂካል ማስክ ነበረ። እሱን ስቲል ማነው ግንባር አካባቢ በጣም ብጉር ምናምን ያስቸግረኝ ነበረ እና ከዛ ግንባሬ እየቀነሰ ይሄን ከጀመርኩ በኋላ እዚህ አካባቢ ደግሞ መብዛት ጀመረ። ከዛ ማስኬን ቀየርኩኝ። ምን ነበር ሳቲን ማስክ ማድረግ ጀመርኩ። ሌላ ደግሞ የምተኛበት ደግሞ የትራስ ጨርቅም ብቻ እንትን የመያዝ ነገር ነበረው ቅባታማነት ነገር። ለእሱም ደግሞ ሳቲን የሆነ ፒሎ ኬዝ መጠቀም ጀመርኩኝ ማለት ነው። ከዛ በኋላ በጣም ማች ዲፍረንስ አመጣ፣ በጣም ትልቅ ማለት ነው።
ለቲንክ ይበቃል። ወይ በጣም ማወቅ ያለባችሁ ነገር ደሞ ሌላ ብርድ ይሁን ዝናብ ይሁን ሰንስክሪን ሚቀር ነገር አለ ነው። እሺ የብ እዚህ ላይ ሱሲ ጋር በታር ነው ሰው ይጨልማል። ሶ ፍቲና ደር እና ሴራቪውን ሳይበዛ ነው ብዙም አላረግም አፕላይ አረጋለሁ ማለት ነው። እና ባይ ዘ ወይ ማይ ስኪን ሁሌ እንደምታዩት እዛ ላይ በቃ አለ ያብሰዋል ካሜራ አይ ኖ ማለት ኦፍ ኮርስ የምታዩትን በአካል ኢትስ ዘ ሴም ግን በጣም ብሬክ አውት የሚያደርግበት ታይም አለ። ወይ እንደውም ያው አዲስ God damn. ያው እንግዲህ የማታው ፊቴ ይሄን ይመስላል። ጠዋት ላይ ቢሆን ኑሮ ደግሞ እንደውም ያው ነው ፕሮሰስ ቢይ ሰንስክሪን ዩኒቨርሲቲ ሰንስክሪን ነው ተቀብያቸዋለሁ። እሱን አረጋለሁና ስኪን ታይፕ የኔ ኦይሊ እና በብዛት ወደ ኦይሊ ያደላል። ድራይ የሚሆንበት ታይም አለ ግን ወደ ኦይሊ ያደላል። anyways ይሄን ይመስላል my skin መጨረሻ ላይ ቢፎር ኤንድ አፍተር አሳያችኋለሁ ከ6 ወር የነበረው በፊት የነበረው ፊቴና አሁን ያለው ለውጡ ማለት ነው። በጣም አመሰግናለሁ ስላያችሁ ያ ላይክ ኮሜንት ኤንድ ሰብስክራይብ እናደርጋለን ምድረው ኖቲፊኬሽን አብሮ እኔ እኮ ነኝ እንዳልኳችሁ ነው ማለት ቪዲዮ አይ ላቭ ዩ ማ